ዲዛይነር ፍርዶስ እባላለሁ። አሊ ያው ለሁሉም ፋሚሊ ቢሆንም እኔ አልኩት ነው። አሁን ያለ ነው አዳማ ጀነራል ሆስፒታል ነው። አሁን ስለ ጤንነቱ ብጠይቀኝ ከመጀመሪያው ከገባንበት በጣም ይሻለ ነው። ስቴብል እያደረገ ነው። ዳያሊሲሱንም እየወሰደ ነው። ጥሩ ሁኔታ ላይ ነው ያለው። በጣም እየተሻለው መጥቷል። ጥሩ ሁኔታ ላይ ነው ያለው። ይህማ ያው እንደ ፋሚሊ ያው ያለኝም እንደ አባትም እንደ ወንድምም እንደ ጓደኛም ስለሆነ ካናዳን ብዙ ጊዜ ያሳደገኝ አብረን የኖርን ሰዎች ስለሆነ ሲመጣም ደግሞ ተከትዬው እዚህ መጥቻለሁ። አብረን እዚህ የኖርን ያለ ነው። እሱ ብሾፍቱ ነው የሚኖረው። ኤኒዌይ ያው ይታመማል፣ ይገባል፣ ይወጣል፣ ይታመማል፣ ይገባል። ትንሽ አስፈርቶን ነበር በዚህ የአሁኑ ወቅት ኩላሊቱ ስለሆነ ችግር ያመጣበት። አሁን ዳያሊሲስ እያደረገ ነው። ያው የተለያየ እንትን ቢኖረውም ያው እድሜም አለ እንትን እየደከመው መጥቶ ነበር፣ አስደንግጦ ነበር። አሁን ግን ያለው እንትን በጣም ጥሩ ነው ያለው፣ ይመስገን። እንግዲህ ፈጣሪ ነው እንግዲህ የኢትዮጵያ መላው የኢትዮጵያ ሕዝብ አገር ውስጥም አገር ውጭ ከውጭም ያሉትም እየጸለዩለት ስለሆነ አሁንም ጸሎታቸው አይለየን ነው የምለው። ለሚጨነቁት ሰዎች እናውቃለን፣ አሊን የሚወደው እኛ ብቻ አይደለንም መላው የኢትዮጵያ ህዝብ ስለሆነ የእናንተም ልጅ ስለሆነ አይዟችሁ፣ በርቱልን። እኛ የምንፈልገው ከእናንተ ጸሎት ነው። ጥሩ ላይ ነው ያለው። አሁን ብጠይቀኝ ጥሩ ላይ ነው ያለው፣ ስቴብል አድርጓል። ስለዚህ እዚህ አዳማ ጀነራል ሆስፒታል ያሉ ዶክተሮች፣ ነርሶች በአጠቃላይ እንጃ እኔ ወርድ የለኝም ለነሱ። ከ24 ሰዓት ነው ሞኒተር የሚያደርጉት እና ከአንድ ሆስፒታል እንደዚህ ቢጠበቅም እሱ ጋር ያየሁት ነገር ደግሞ እጅግ በጣም ልዩ ስለሆነ እጅግ በጣም ክበሩልኝ፣ ጤና ይስጣችሁ ብላችሁ አዳማ ጀነራል ሆስፒታል ቲሞች ጠቅላላ ከህብረተሰቡም እኛ የምንፈልገው ጸሎት ነው። ለሱ ምንም ነገር አንፈልግም፣ ጸሎት ጸሎት ጸሎት። ስለዚህ አሁን ጥሩ ትሪትመንት እየተደረገለት ስለሆነ ምንም ድጋፍ አያስፈልገን። የሚያስፈልገን ድጋፍ ቢኖር ጸሎት ነው። ከአሊ ጋር ከዶክተር አሊ ጋር አሁን አስታውሻለሁ፣ የሆነ ዘፈን ላይ አብረሽ ሽልማት ተሸልሞ ነው እንደዛ ነው ብቻ የሆነ ዘፈን ላይ አንድ ሁለት ዘፈን ከስሩ አንስቼ እንትን ብያለሁ። ብዙ ሰው ከማጊ ጋር ነው የሚያገናኘኝ፣ ግን እኔ አለሁበት። ያው እሱ ያለበት ቦታ ሁልጊዜ ያለውን ከዶክተር አሊ ብራ እንደው ከውስጥሽ ማይጠፋ ዘፈን ሁሌም ባሰብሽ ቁጥር ወደልነሽ ለመላ ኢትዮጵያ የምታስተላልፊው መጨረሻ መልዕክት? ለመላ ኢትዮጵያ ሕዝብ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ለዶክተር አርቲስት አሊ ብራ እጅግ በጣም ፍቅር የሰጣችሁ በርካታ ሰዎች አላችሁ። እናመሰግናችኋለን፣ እንወዳችኋለን። ጸሎታችሁ አሁን አይለየን ነው ምለው። አመሰግናለሁ። አሁንም አጠገባችን ያለው እንግዲህ በጣም የምንወደው የምናከብረው በብዙ ጊዜ እንዲያውም እሳቸውን የሚሉት እሳቸው አይባልም እንግዲህ አርቲስት እሱ አሊ ብራ ነው የሚሉት፣ ግን አርቲስት አፈንዲ ሲዮ ይባላል። በጣም የምንወደው መላው የኢትዮጵያ ህዝብ የሚወደው እና የሚያከብረው አንጋፋ አርቲስታችን ነው። ለአሊ ብራ ግን ልዩ ፍቅርና ልዩ እንትን አለው፣ ከአጠገቡ አይለይም። አሁን ደግሞ ታመመ ሲባል ከአውስትራሊያ ፍላይት አድርጎ እሳቸው ጋር ይገኛሉ። በጣም የምንወዳቸው በጣም የምናከብራቸው አርቲስት ናቸው። እንግዲህ ሆኑ ማለት ነው። እስቲ ራሱን ያስተዋውቁ፣ የአሊ ብራ ወንድም እንደሆኑ ተነግሮኛል። ወንድም ብለን ብንጀምር ደስ ይለኛል። ምክንያቱም እናቴ አልወለደችልኝ እንዲ ወንድሜ ነው። አብረን ያጀምነው ሙዚቃ አብረን ጀመር የዛሬ 50 ዓመት። እኔ አርቲስት አፈንዲ ሲዮ ይባላለሁ። በብዙ ዘፈን ህዝቡ ያስታውሰኛል። አንደኛ ሪበሪ ፍሪ የሚለው ዘፈን ነው። ሁለተኛ ከአሊ ብራ ጋር የተሰራው ሙዚቃ ልጅጎት ሹሩቤ በጫዝ ነው። ከአውስትራሊያ ወንድሜ ታሟል ሲባል ወደ ዶክተር አሊ ብራ እንደው ከአውስትራሊያ ነው ወደዚህ ምን አይነት ፍቅር ቢሆን ነው እንደው እዚህ ድረስ ያመጣው? እኔና እሱ ብዙ ነገር ነው አብረን ያሳለፍ ነው። እነሱ እነዚህ የሚዘፍናቸው ዘፈኖች ሁሉ አጠገቢ ያለ ነው የደረሰው የዛሬ 45 ዓመት 50 ዓመት እና ትልቅ አርቲስት ነው እሱ። እኔ ደግሞ ተከታይ ነበር ከኔ እድሜ እንኳን ትልቅ ቢሆን አንድ ሁለት ዓመት ነው እንጂ ጓደኛዬ ነው። ግን የእሱ ተማሪ ነበር በዛን ጊዜ። አዎ
እንደው ዶክተር አሊ ቢራ ይለያል የምትሉበት ምንድን ነው? በምን ይለያል? በጣም ልዩ ሰው ነው። በጣም ልዩ ሰው ነው። ከሱ ጋር አርቲስት ብቻ አይደለም የሁመን ራይት ታጋይ ነው። እና አንድ ዶክተር ምን አለ አንድ ጊዜ መሰለ አሊ ቢራ ጋር ቁጭ ብሎ ያልሳቀ ሰው ለራሱ ችግር አለበት አለ። እና ብዙ ሰው ላይ ስማይል ፈጥራል። እና ወደ አርት በኩል ስትመጣ ደግሞ አርቱ አሁን ህዝቡ የሚገነዘብ አይመስለኝም። ከአሁን ጀምሮ የሚመጣው 30 ዓመት ነው የእሱን አርት የሚያውቀው። ምክንያቱም ሙዚቃው በጣም ትልቅ ነው። ዲያቶኒክ እና ፓንታቶኒክ ሁለቱን አቀላቅሎ ልዩ ሙዚቃ የፈጠረ ሰው ነው። ለዚህ ነው ሙዚቃው በጣም ሀይ የሆነ ሰው እንጂ አይረዳም ሙዚቃው። ያሳቀ ገጠመኝ ከሱ ጋር ያላችሁ ገጠመኝ አለ? ብዙ እሱ በየ ጊዜ ነው የሚፈጥረው። አንድ ነገር ተፈጥሮ ነው በቃ። አንድ ሁለት ጊዜ እንኳን እንዲ ማንሳት ያልችለው ብዙ ነው። በጣም በጣም ብዙ። አሁን ከጓደኞቻችን ጋር ስንቀመጥ በየጊዜ ስሙ ስናነሳ አንዳንድ የሱ የሚናገረውን ነገር ጆኮች አነሱና ያስቀናል። ገባ ሜ ሰው የሰው ፍቅር አለው። የሚገርመኝ ደግሞ አሁን ፒያሳ በእግር እሄዳለሁ ካለ መርካቶ መንገድ ላይ ያለው ድሀ ሊስቱ ሁሉ ጋሸሊ ነው የሚለው ገንዘብ እንዲህ እየሰጠ ነው የሚሄደው መንገድ ላይ። ለነገ የሚያስቀምጠው ነገር የለውም እውነት። እና ስለዚህ የሰው ፍቅር አለው እሱ። አሊ ቢራ ታመመ ሲባል ምን ተሰማ? በጣም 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 ነው የደነገጥኩት። ከዚህ በፊት ኮሮና ነበር እና እኛ ጋር አውሮፕላን አይወጣም፣ አውሮፕላን አይገባም። 2 ዓመት ታስረን ነበር። አሁን ሲከፈት እየሮጥኩ ነው የመጣሁት። ልድረስ ብዬ ነው የመጣሁት። እና አንድ ነገር ቢሆን እድሜ ብቼ ጭት አይወጣም ለዚህ ብዬ ነው። አሁን አገኙ በደንብ ካወራችሁት? አዎ ፈገግ አለልኝ። እኔም መስማቱ በጣም ደስ ያለኝ። የዛሬ 2-3 ቀን ዛሬ በጣም ተሽሎታል፣ በጣም ተሽሎታል ዛሬ። እና በቃ በቃ ደስ ብሎናል። ማውራት ይችላል ይችላል አሁን ይችላል። በተረፈ ለአሊ ቢራ ጤንነት ሁሉ ሰው አንድ አምላክ ክርስቲያንም የሆነ እስላምም የሆነ የኢትዮጵያ ሕዝብ ሁሉ እጁ ወደ ሰማይ ዘርግቶ እግዚአብሔር ወይም አላህን እንዲለምንለት ተስፋዬ ነው። ቴንክ ዩ ቬሪ ማች። ሁሌም ዶክተር አሊ ቢራን ሲያስቡ እንደው አንድ ሁሌም ወደ አይምሯችሁ ይመጣ ዘፈን አለ? ሁሉም ዘፈን እሱ። እኔ ሌላ ሙዚቃ ማልሰማ የሚገርመ ነገር ሁሉም ከእኔ መኪና ውስጥ አይወጣም። የሱ ሲ አይወጣም። እስቲ ለምሳሌ ሁሌም ደግሞ የምትወዱት ዘፈን መቼም ሁሉን አትወዱትም እኮ። ሁሉን ወዳለሁ ያለ ምንም ጥርጣሬ። አውስትራሊያ መጣና እነ ማህሙድ ጋራ ሾው አደረገ እና ገንዘቡን ያባክናል። ይሰጣል ለሁሉም ሰው። እኔ አሁን እኮ ትልቅ ሰው ነው እና እስኪ ትንሽ ቆጠብ አደርግ ስለው እኔ አሊ ቢራ ነኝ ባጭሩ ልንገርህ። ይህ በጣም ልዩ ሰው ነው። ሰደቃ ማለት ቻሪቲ ለሰው መስጠት በእስላም ሃይማኖት ገንዘብ አይቀንስም ይላሉ። በሱ ነው ያው ዛሬ ገንዘቡን አባክኖ እንደዛ ይመጣለታል። ነገር ያገኛል። እዚህችን ዓለም አይፈራል። አንጋድ ደግሞ ጥሎ አይጥለው። የስ አንድ ጊዜ ድሬዳዋ ላይ
በዛን ጊዜ ትሬን ነበር በአስር ብር ነው የሚመጣው ወደ አዲስ አበባ። አስር ብር አቶ ሰዓቱ ነው የተጠቀነው ገንዘቡ ለሰው አድሎ አድሎ ሰዓቱን ሸጦ ቲኬት ቆርጦ መጣ። ይሄ ነው አንዱ ብር ማለት። እና አንዳንድ ሰዎች ስኬትን በቀላሉ የሚያዩ እንዲማሩበት ፈልጌ ነው። እና ለዛ ነው ይህን ጥያቄ ያነሳው። ይህ ነገር እኮ ተፈጥሮ ሰው በሀርፋ ወይም በሙቀት የሚያገኘው እግዚአብሔር በኩል የተሰጠ ነው። ሁሉም ሰው አንድ አይነት ሆኖ ሊፈጠር አይችልም። እንደዚህ ሰው በጣም ልዩ ነው። እሱ ግን እስቲ ካዩት ልምድ ውጭ ሀገር ማለት ምንድን ነው መኖሩ እንዴት ነው የሚለው እስቲ ለወጣቱ አክቲቪ ሰው መንገድ ላይ የሞተ ነው። እውነት ከዚህ ሀገር ከሄዳችሁ ደረቅ ሀገር ነው እንጂ ለምለም ሀገር የለም። ስፔሻሊ ወደ ሚድል ኢስት እና የሰውን ኩላሊት እየሰጡ ነው። እኛ ሰው ብዙ ነው የተጎዳው። እንዳውም ወደ ሊቢያ አካባቢ ሰውን $200 ባርነት ይሸጣሉ የኢትዮጵያን ሰው። እና እኛ የወጣነው የዛሬ 50 ዓመት ነው። እሱም ቻንስ እናገኛለን ብላችሁ ያትበሉ። ሀገራችን ትልቅ ቻንስ አለ። የሰራ ሰው ይከብራል። ስሩ፣ በተቻላችሁ ቦታ ስሩ። ትንሽ ብላችሁ ደግሞ ኢንቱፈቲና እንዴት ይባላል አትናቁ። እና እቺ ትንሽ ነች ትልቅ የምትሆኑ። ፈረንጆች በሳንቲም ነው ሀብታም የሆኑ። 5 ብር ከ99 ሳንቲም 6 ብር ለማለት ሳይፈልጉ ከ99 ሳንቲም ብሎ ያቺ ሳንቲም ነው ስትቆጠር ገንዘብ የምትሆኑ። እና በሀገራችሁ ጠንክራችሁ ስሩ ነው ብለው እዛ ያለው ውጣ ውረደስ። አሁን ብዙ ሰው ዝም ብሎ ገንዘብ የሚታፈስ ይመስለዋል። እና ውጭ ሀገር ያለው ውጣ ውረደ እንዴት ነው ፈተና? ውጭ ሀገር 12 አወርስ ነው ሰው የሚሰራው በጨለማ ገና ንጋት ብርሃን ሳይወጣ ለስራ ይወጣና ወደ ምሽቱ ፀሐይ ጭልቅ ስትል ማለት ቀንን አያይም። እንደዛ ነው ስራ የሚሰራው። እና እዚህ ሲመጣ ዲያስፖራ ተብሎ ገንዘብ አለው ተብሎ ይሄ ይሉታል። ግን የሚያመጣውን እሱ ነው የሚያውቀው። ሁሉም ሰርቶ ነው ያመጣው። ትልቅ ስራ፣ ትንሽ ስራ እና ስንት ዩኒቨርሲቲ የጨረሱ ዶክተሮች ውጭ ሀገር ታክሲ ነጂ ናቸው። እና በጣም ከባድ ነው ኑሮ ለማለት ፈልጌ ነው። በሀገራችሁ በርትታችሁ ስፔሻሊቲ ነገሮች ሀገራችሁ ሲንበርባል ይፈልጋቸዋል። እና በርታችሁ ስሩ። አሁን ዶክተር አሊ ብራ እንግዲህ ታሞ ሆስፒታል ነው ያሉት። እና ለኢትዮጵያ ሕዝብ እንዲያውቅ የምትፈልጉት ነገር ምንድን ነው? በምን እንዲያግዛቸው ትፈልጋለ? በጸሎት እስላምም ክርስቲያንም ዋቄ ፈታ ኢትዮጵያ ያለው ሃይማኖት